ሰላም እንዴት ናችሁ? ዳግማዊ አባተ ነኝ። እንኳን ወደ 50 ምናምንኛው ቱቶሪያል በሰላም መጣችሁ። ዛሬ ስለ ክላሶች እና ስለ ኦብጀክቶች እናያለን ማለት ነው። ኢንትሮዳክሽን ክላስስ ኤ ሴት ኦፍ ሲሚላር ኦብጀክትስ ኢስ ኮልድ ኤ ክላስ። የክላስ የምንለው ሞልድ የሚደረግበት ነው። ሞልድ የሚሆኑት ደግሞ ኦብጀክቶች ናቸው ማለት ነው። ሞዴል ኦብጀክትስ ዛት አትሪቢዩትስ ዳታ ሜምበርስ ወይም ፊልድ የምንለው እንዲሁም ደግሞ ቢሄቪየርስ የምንላቸው ወይም ሜምበር ፋንክሽንስ የምንላቸው ማለት ነው አላቸው ኦብጀክቶች ቢሄቪየር እና አትሪቢዩት ማለት ነው። አትሪቢዩት የምንለው ሌላ ነገር እንዳይመስላችሁ ዳታ ታይፕ ብለን የምናውቃቸው ናቸው። ያው ከክላስ ውስጥ ሲሆኑ ነው ዳታ ሜምበርስ፣ ፊልድስ ምናምን የሚል ስም የሚሰጣቸው። እንዲሁም ደግሞ ሜምበር ፋንክሽንስ የሚላቸው ሜትዶችን ነው ማለት ነው። ዲፋይንድ ዩዚንግ ኪወርድ ክላስ፣ ክላስ በሚለው ኪወርድ ነው ክላሶችን ዲፋይን የምታደርጉ። ሃቭ ኤ ቦዲ ዲሊኔትድ ዊዝ ብራስ ማለት ነው። በብራስ ውስጥ ነው ያለ ቦዲ ኤለመንቱ። ከስቴትመንቶቹ ከቦዲ ውስጥ ያሉት በብራስ ኢንክሎዝ ይደረጋሉ። እዚህ ጋር ለምሳሌ ፐብሊክ ስቱደንት እንደዚህ ያደረገ ማለት ነው። ፐብሊክ የሚለው ሞዲፋየር ነው። ምን አይነት ሞዲፋየር? አክሰስ ሞዲፋየር ማለት ነው። አክሰስ ሌብሉን የሚነግረን ኢች ዶት ጃቫ ሶርስ ፋይል ሜ ኮንቴን ኦንሊ ዋን ፐብሊክ ክላስ የሶርስ ፋይል ሜ ኮንቴን የሶርስ ፋይል ሜ ኮንቴን ኤን ነምበር ኦፍ ዲፎልት ቪዚብል ክላስ ማለት ነው። አክሰስ ሌብላቸው ዲፎልት የሆኑ እስከፈለግነው ድረስ ማድረግ እንችላለን። ነገር ግን ዶት ጃቫ ብሎ ሴቭ የተደረገ አንድ ክላስ አንድ ፐብሊክ ብቻ ነው ሊኖረው የሚገባ መሆን ያለበት የሚቻል ብለን ያዘው። አሁን ለምሳሌ እዚህ ጋ ምንም አሁን ይሄ ምንም አይነት አክሰስ ሞዲፋየር የለውም። ሴቭ የተደረገ በዚህኛው ክላስ ስም ነው ሜን ተብሎ ነው። እና ዝም ብላችሁም እንደዚህ መተው ትችላላችሁ። ከፈለጋችሁም ፐብሊክ የሚል መጨመር ትችላላችሁ። ነገር ግን ከአንድ በላይ ፐብሊክ ማድረግ አይችልም። ለምሳሌ ሌላ ክላስ ይኖራል፣ አውተር ክላስ ማለት ነው። እሱ ክላስ ለምሳሌ ሰምቲንግ ነው ያለው። የክላስ ስም ካፒታል፣ በካፒታል መጀመር አለበት። የክላስ ስም ሰምቲንግ ነው ያለው። ያው ግዴታ አይደለም ግን ኮንቬንሽን ነው፣ ስምምነት። ከዛ እዚህ ጋር አሁን ይሄ ክላስ ፐብሊክ ማድረግ አልችልም፣ ፐብሊክ ማድረግ አልችልም። ምክንያቱም አንድ ክላስ ብቻ ነው ፐብሊክ የሚሆን። ሌላ ደግሞ ሁለተኛ ጥያቄ ደግሞ የሚነሳው ምንድን ነው? ዶት ጃቫ ብዬ ሴቭ ባረኩበት ነው እንጂ ፐብሊክ ማድረግ የምችል፣ በሌላኛው አይደለም ፐብሊክ ማድረግ የምችል። ዶት ጃቫ ተብሎ በተባለበት ነው በዛ ነው ማድረግ የምችል። ወይ መተው እችላለሁ ወይ ደግሞ ፐብሊክን ከጻፍኩ የግድ መሆን ያለበት ዶት ጃቫ ተብሎ በተጻፈው ነው። ከታች ይላል ፋይናሊ ዘ ሶርስ ፋይል ኔም መስማች ዘ ፐብሊክ ክላስ ኔም ኤንዲት መስታብ ዶት ጃቫ ሰፊክስ ኦብጀክት አን ኦብጀክት ሪፕሬዘንትስ ኤሪል ወርልድ ኢንቲቲ። ብዙ አይነት ኦብጀክቶች አሉ። ለምሳሌ ዩኒቨርሲቲ ኦብጀክት ነው፣ ስኩል ኦብጀክት ነው፣ ስቱደንት ኦብጀክት ነው። ኢት ኢዝ ኮምፕሊት ኤንድ ሰልፍ ኮንቴንድ ዊዝ ዲስትሪንክት ካራክተሪስቲክስ ኤንድ ቢሄቪየርስ ማለት ነው። ኢዝ ዩኒክ ኢንስታንስ ኦፍ ዋን ክላስ። ኦብጀክት ማለት ኢንስታንስ ነው። ስቱደንት ኤስዋን እኩል የሆነ ኒው ስቱደንት አለ። እዚህ ጋር አበበ ሀያ አለ። አበበ ስሙ ነው። ሀያ የሚለው ደግሞ ኤጁ ነው ማለት ነው። አሳለፈለት። ኤስዋን ኢዛን ኦብጀክት። ኤስዋን የምንለው ምናችን ነው? ኦብጀክታችን ነው ማለት ነው። እዚህ ጋር ክላስ ስቱደንት ውስጥ ምንና ምን አለ? ምን ምን ፊልዶች አሉ? ሶስት ፊልዶች አሉ። የመጀመሪያው ፊልድ ኔም ነው። ሁለተኛው ፊልድ ሮል ነምበር ነው። ሶስተኛው ፊልድ ኤጅ ነው ማለት ነው። ከዛ አሁን በዚህ ኦብጀክት ሊፈጥርለት ነው። ስቱደንት ኤስቲዲ ኒው ስቱደንት። ኦብጀክት የፈጠረ በዚህኛው ነው ወይስ ይቅርታ፣ ቆይ ላስተካክለው። በዚህኛው ነው ወይስ በዚህኛው? በዚህኛው ነው የፈጠረ። ይሄ ኦብጀክቱ ተፈጥሯል በቃ። ይሄኛው ምንድን ነው? አድሬሱን የሚያስቀምጥበት ሪፈረንስ የሚቀመጥበት ነው። አቅጣጫው ያለበት ሎኬሽኑ የሚቀመጥበት ጂኤስቲዲ ናት። ዳታ ታይፓ ምንድን ነው? ስቱደንት መሆን አለበት። ስለ ፖይንተር ሲፕላስፕላስ ላይ ልታውቁት ትችላላችሁ። ዘኒ ኦፕሬተር ዳይናሚክሊ አሎኬትስ ሚሞሪ ፎር አን ኦብጀክት። ቦታ የሚያዘጋጅለት ማን ነው? ኒው የሚባለው ኦፕሬተር ነው ማለት ነው። ከዚህ ጋር ሁለት እንትን ጃቫን ሲሰሩ ሁለት እንትኖች ፈጥረዋል። አንደኛው ስታክ ነው፣ ሁለተኛው ደግሞ ሂፕ ነው። ሂፕ ሚሞሪ እና ስታክ ሚሞሪ መሰለኝ። እና ሂፕ ላይ ስታክ ላይ የሚያስቀምጡት ምኑ ነው? ይሄኛው ለሚሞሪ ምንድን ነው ኦፕቲማይዜሽን ነው ምናምን ይጠቅመናል ብለው ነው ይጠቅማቸዋል መሰለኝ። እንዴት እንደሚሰራ አልገባኝም በደንብ እንጂ ኤስቲዲ የሚቀመጥ ምንድን ነው አድሬሱ የሚቀመጥ የዛው ኦብጀክት ስታክ ላይ ነው። ነገር ግን ያ ኦብጀክት የሚቀመጥ የት ጋር ነው? ኔሙ እዚህ ጋር እንደምታዩት ነል ነው። አሁን ቫሊው በዲፎልት መጀመሪያ ኮንስትራክተር አሳይን የሚያደርግለት ለስትሪንግ ነል ነው። ለሮል ነምበሩ ዜሮ ነው። ምክንያቱም ዳታ ታይፕ ምንድን ነው ኢንት ስለሆነ ለኤጅም ኢንት ስለሆነ ዳታ ታይፕ ዜሮ ነው አሳይን የሚያደርግለት። እነዚህ ቫሊዎቹ የሚቀመጡ የቫሪያብሉ ደግሞ የት ጋር ነው? ሂፕ ሂፕ ሚሞሪ ነው የሚባል ሂፕ ኤሪያ ላይ ነው የሚቀመጡ። እርግጠኛ አይደለሁም ሂፕ ሚሞሪ ይባል አይባል።
ሜትድስ ሜትድ ዲስክራይብ ቢሄቪየር ኦፍ አን ኦብጀክት። ቢሄቪየር የምንላቸው ሜትዶች ናቸው። የሜትድ ኢዝ የኮሌክሽን ኦፍ ስቴትመንት ዛት አር ግሩፕ ቱጌዘር። እሺ፣ እሱን ነገር እዚህ ጋር ላሳያችሁ ደስ ይለኛል። እዚህ ጋር ለምሳሌ ባፌ የተናገርኩትን እዚህ ጋር ላሳያችሁ። እዚህ ጋር ሜን አልኩ ኤም አልኩ እኩል ይሆናል ኒው እንደዚህ ሜን አልኩ ማለት ነው። ስለዚህ ይሄ ምንድን ነው? ዳይናሚክሊ ሜሞሪ አሎኬት አረገ። አድሬሱን ደግሞ ኤም ውስጥ ያስቀምጠዋል። ዳታ ታይፕ ምንድን ነው? ሜን ነው። ሜን ዳታ ታይፕ ካልሆነ የሜንን አድሬስ ማስቀመጥ አይችልም። ለዛ ነው ሜን ያደረገው ማለት ነው። አሁን ይህን ሰምቲንግ ባደረገው ኢረር ነው የሚለኝ ማለት ነው። ምክንያቱም ሰምቲንግ ማስቀመጥ ስለማይችል የሜንን አድሬስ ማለት ነው፣ የዚህን አድሬስ ማስቀመጥ ስለማይችል። ከዛ የት ጋር ነበርን? የሜትድ ዘ ኮሌክሽን ኦፍ ስቴትመንት ዛት አር ግሩፕ ቱጌዘር ቱ ፐርፎርም አን ኦፕሬሽን። ስቴትመንት የምንላቸው በሴሚኮሎን የሚያበቁ ናቸው። እንግዲህ ሜትር ላይ ምን አለ? ስትራክቸሩ በክላስ ጊዜ ክላስ ትላላችሁ፣ የክላሱን ስም ትጽፋላችሁ። ከዛ በኋላ ሁለት ብራሶችን ትጠቀማላችሁ። በሜትር ጊዜ ደግሞ ሪተርን ታይፕ የሚላሉ። ሪተርን ታይፕ ሲል ብዙ ጊዜ እኔ ይሸወዳለሁ፣ እናንተም እንድትሸወዱ አልፈልግም። ሪተርን ታይፕ የሚለውን በዳታ ታይፕ ያዙት። እዚህ ጋር ደብል ሊሆን ይችላል፣ ፍሎት ሊሆን ይችላል፣ ስትሪንግ ሊሆን ይችላል፣ ባይት ሊሆን ይችላል፣ ቡሊያን ሊሆን ይችላል። እና እዚህ ጋር ደግሞ የሜቶድ ስም አለ። ልክ የክላስ ካላችሁ በኋላ የክላሱ ስም እንደምትጽፉት፣ እዚህ ጋር ደግሞ ዳታ ታይፕን ከጻፋችሁ በኋላ ሪተርን ታይፕ ማለት እንትችዋለሁ፣ የሜቶድን ስም ትጽፋላችሁ። እዚህ ጋር ፓራሜትር ሊስት አለ። ነገር ግን አብዛኛውን ጊዜ መጀመሪያ አካባቢ የምንሸወድ ደግሞ እኛ ችግራችን ምንድን ነው? እዚህ ጋር እንደዚህ እያደረግን ሳለምደው ስለምንቀር ክላስ ስንፈጥር እንደዚህ እያደረግን ብራስ እያደረግን፣ ይሄ ክላስ ከሆነ አያስፈልገውም። ይሄን ስህተት መስራት የለብንም። ሌላ እዚህ ጋር ምን አለ? ፐብሊክ ስትሪንግ ጌት ኔም አለ። ከዛ ስትሪንግ ተቀበለ ማለት ነው አሳልፎ። ይሄ ነው እንሰራዋለን። ስትሪንግ ኔም ብሎ ከዚሁ ፋንክሽን ውስጥ ስተዲ ቱኔትን አስቀመጠ። ከዛ ኮንካትኔት አድርጎ የሰውየውን ስም የስቱደንቱን ስም ማለት ነው አስገባ። ከዛ ሪተርን አደረገ ማለት ነው። ስለዚህ ይሄን ለመስራት አዲስ እንትን ፈጠር ያለው አዲስ ምድረ የሚባል አዲስ ፕሮጀክት ወይም ፓኬጅ እንትን ብያለው። ከዛ እዚህ ጋር ስትሪንግ ፕራይቬት መሆን አለበት ደግሞ ስንሰራ ስለ ኢንካፕሱሌሽን አይተናል። ስለዚህ ያው እና ያለንም ደግመን ግን ፕራይቬት ነው ማድረግ ያለብን። ከዛ እዚህ ጋር ግን አሁን ጌት ኔም ብንለው ይደብራል፣ ምክንያቱም ሴትም ጌትም እየተጠቀምንበት ስለሆነ ማለት ነው። ሴትም ለማድረግ እየተጠቀምንበት ነው፣ እንዲሁም ደግሞ ጌትም ለማድረግ እየተጠቀምንበት ስለሆነ ፋንክሽኑን እንደዛ ማለቱ ስለሚደብር ምን አደርጋለሁ መሰላችሁ? ፐብሊክ እላለሁ፣ ይሄ እንደተጠበቀ ነው። ስትሪንግ እላለሁ፣ ኔም እላለሁ። ከዛ እንደዚህ እንደዚህ ያደርጋለሁ፣ እንደዚህ እንደዚህ ያደርጋለሁ። ከዛ ሪተርን እላለሁ። ከዛ ኔም እና ሪተርን እናደርጋለሁ፣ ገና ያልፈጠርኩትን ማለት ነው። ከዛ ፈጥሮ ያለው መሰለኝ ስስ ፕላስ እኩል ይሆናል ሳይሆን ብል መጀመሪያ ስተዲ ቱናይትን ላስገባበት። ስተዲ ቱናይት ላለው ቱናይት ጻፍ ትክክል እንደሆንኩ ተስፋ አድርጋለሁ። ቱናይት ትክክል ግን እየመሰለኝ አይደለም ራሴ። ቱናይት ትክክል ነኝ። እሺ፣ ከዛ ሴሚኮሎን እንዘጋለው፣ ሴሚኮሎን እንዘጋለው። ከዛ በኋላ እዚህ ጋር እኔ የምላለው ኮንካትኔት አደርጋለሁ የሰውየውን ስም። የሰውየውን ስም ገና አልተቀበልኩም፣ የስቱደንቱን ስም ብለው ይሻላል። የሰውየውን ስም ከምል እዚህ ጋር ስትሪንግ ልበል፣ ኤን ልበል ማለት ነው። ስለዚህ አሁን እዚህ ጋር ሜን የሚባለው ክላስ ውስጥ ሁለት ፋንክሽን አለን። አንደኛው ሜን ሜትዳችን ነው፣ ሁለተኛው ደግሞ ይሄ ሜትዳችን ነው ማለት ነው። አጠቃላይ እየሰራ ነው ይሄን ይመስላል ማለት ነው። ሳይዝ ልጨምረውና አሁን ሜን ሜትድ ላይ ኦብጀክት እንፈጥራለን ማለት ነው። ሜን ኤም ብዬ እኩል ይሆናል ኒው ከዛ ሜን እላለው እንደዚህ አደርጋለው። ከዛ ኦብጀክት ከፈጠርኩ በኋላ ምን አደርጋለው? የሆነ ስትሪንግ ኤክስ የሚባል ቫሪያብል እንፍጠር። እሱ ላይ ሪተርን የተደረገውን ቫሊዩ ማስቀመጥ እፈልጋለሁ። ነገር ግን ማሳልፈው ቫሊዩም አለ። ምንድን ነው የማሳልፈው ቫሊዩ? የሰውየውን ስም እዚህ ጋር አሳልፋለሁ። ለምሳሌ የቻናል ስም ዳግማዊ-አባተ ነው፣ የኔም ስም ዳግማዊ-አባተ ነው። ስለዚህ እንደዚህ አደረኩ። ከዛ ዲስፕሌይ ማድረግ ፈለግኩ። ስለዚህ አሁን ዳግማዊ-አባተን ብቻ ሳይሆን አፕዴት አድርጎታል። ሞዲፍ ሰዓታችን አልቋል እያለ ነው፣ ልንጨርስ ነው። ስለዚህ አሁን እዚህ ጋር ድምፅ እንትን ብሎ ከሆነ ትንሽ ተቀይሮ ከሆነ ጉንፋና ሙሄ ነው፣ ይቅርታ። ከዛ እዚህ ጋር በኤክስ ኤክስን ዲስፕሌይ በሚያደርግበት ጊዜ እችን ነው እንትን የሚያደርግልን። እች ደግሞ ማለት ስተዲ ቱናይት ብሎ ስፔስ አድርጎ ዳግማዊ-አባተ የሚለውን ይጨምርበታል። እዚህ ጋር ደግሞ ኮለል ይጨምርበት። ስለዚህ ስተዲ ቱናይት ዳግማዊ-አባተ ብሎ ፕሪንት ያደርግልኛል። በአጠቃላይ እየሰራ ነው። እሺ፣ እንደዚህ አድርገን እንይ። እሺ፣ ከዛ ሳይዙን ጨምሬ ደግሞ ከላይ ወደታች ላሳያችሁ። በአጠቃላይ እየሰራ ነው ይሄን ይመስላል። ራይት ክሊክ እናርግ፣ ከዛ ሜን ዶት ሜንን ኤክስኪዩት እናርግ ማለት ነው።
ስለዚህ ምን እንደምታዩት ስተዲ ቱናይት ዳግማዊ አባተ አለ ማለት ነው። ይህን ካየን ሜምበር ሜትድስ፣ እሺ ሜምበር ሜትድ እና ስታቲክ ሜትድስ የሚባሉ አሉ። ሜምበር ሜትዶች ምንድን ናቸው? ሜትድስ ዛት አር ዲፋይንድ ኢን ዘ ክላስ ኤንድ ኢንቮክድ ዩዚንግ ዘ ክላስ ኦብጀክት፣ በክላሱ ሳይሆን በክላሱ ኦብጀክት፣ በክላሱ የሚፈጠረው ኦብጀክት የምንጠራቸው ነገር ግን በክላሱ ስም አክሰስ ማድረግ የማንችል ስታቲክ ያልሆኑ እነሱ ምንላቸዋለን? ሜምበር ሜትርስ እንላቸዋለን። ስታቲክ ሜትርስ የምንላቸው ደግሞ ሜትር ዛት ካን ቢ ዲፋይንድ ባይ ዩዚንግ ዘ ኪወርድ ስታቲክ ኤንድ ካን ቢ ኮልድ ዩዚንግ ሲምፕል ፋንክሽን ኔም ኦር ክላስ ኔም ዶት ፋንክሽን ኔም። በምንጠራቸው ጊዜ ስንፈልጋቸው ዝም ብለን በፋንክሽን ስም መጥራት እንችላለን። ከሌላ ክላስ ውስጥ ከሆነ ወይም ደግሞ እዛው ላይ ክላስ ውስጥ ላይ እንኳን ከሆነ ከፈለግን ክላስ ኔሙን መጨመር እንችላለን። ክላስ ኔሙ ግን ግዴታ የሚሆን መቼ ነው? ሌላ ክላስ ላይ በሚሆንበት ጊዜ መጥራት ከፈለግን የግድ የክላሱን ስም ስፔሲፋይ መግለጽ አለብን ማለት ነው። ማድረግ ያለብን ከዛ የፋንክሽን ስም ትነገራላችሁ። ፐብሊክ ስታቲክ ቮይድ ዲስ ባለ ኢትስ ፋንክሽን ኮሊንግ ዊል ቢ ዲስፕ፣ ወይም ደግሞ በክላሱ ስም ከዛ ዲስፕ ትላላችሁ ማለት ነው። ያው ብራሷ ሳትቀር ማለት ነው። ስለዚህ ችን ላሳያችሁ እና ለዛሬ ይበቃናል ማለት ነው። ስለዚህ ፕራይቬት ላለው እዚህ ጋር ፕራይቬት፣ ከዛ በኋላ ኢንተር በለው፣ ከዛ ኤጅ ልበለው። ኮንስትራክተር ያስፈልገኛል። እንዴት ጀነሬት እንደሚደረግ አሳይቻችኋለሁ። ኮንስትራክተር ውስጥ ልግባ። በኤጅ ብቻ ነው አልኩት፣ እንትን አረገልኝ ማለት ነው። ከዛ በኋላ ሌላ የሚያስፈልገኝ ምንድን ነው? ጌተር ያስፈልገኛል ማለት ነው። ስለዚህ ጀነሬት ጌተር ያስፈልገኛል፣ ግን ያስፈልጋል። ጌተር በኤጅ ብቻ ስራልኝ። እሺ በኤጅም ጌተር ስራልኝ ማለት ነው። ከዛ በኋላ እዚህ ጋር ምን አደርጋለሁ? ኤጁን ማሳለፍ ግዴታ ነው። አሁን እድሜ በአሁኑ ሰዓት 22 ነው። ስለዚህ እዚህ ጋር ኢንሰርት ልበል እና ከዛ እዚህ ጋር ኔም ልበል ማለት ኤጅ ልበል። ከዛ 2 ነጥብ ላርግ። ከዛ እዚህ ጋር ካትኔት ላርግ እና ኤም ላለው። ከዛ ዶት፣ ከዛ ጌት ኤጅ ማለት እችላለሁ። ከፈለኩም ዝም ብዬ ኤጅ ማለት እችላለሁ ማለት ነው። ለምን ፕራይቬት ሜቶዶችን አክሰስ ማድረግ ትችላላችሁ ዊዚን ክላስ ማለት ነው። ሳይዙን ቀንሼ ላሳያችሁ። በአጠቃላይ እየሰራ ነው፣ ይህን ይመስላል። ሳይዙን ጨምሬ ከላይ ወደታች ላሳያችሁ፣ ይህን ይመስላል። ስለዚህ አሁን ኤክስኪዩት በማድረግበት ጊዜ ኤጁ መጀመሪያ ከሚወጣ ግን እንትኑ መጀመሪያ ቢወጣ ደስ ይላል። ስሙ ስታዲ ቱናይት ደግሞ ብሎ ከዛ በኋላ ኤጁ ይወጣ የተሻለ ነው እላለሁ። ስለ ስታቲክ ስለምናምን አላሳያችሁም፣ አሁን አሳያችኋለሁ። እሺ ስተዲ ቱናይት ዳግማዊ አባተ ኤጅ 22። እሺ ከፈለጋችሁ ደግሞ ማድረግ ትችላላችሁ፣ ኤጅ የሚለውን ትላችሁ ትታችሁ በጌት ኤጅ መጥራት ትችላላችሁ። በፋንክሽኑ ይሄ የሚጠቅም ጌት ኤጅ የሚለው የሚጠቅም ሌላ ክላስ ውስጥ አክሰስ ማድረግ ከፈለጋችሁ ኤጅን አትሪቢዩት ያለውን ቫሊው ግዴታ የግድ ፐብሊክ የሆነውን ይሄንን መጠቀም አለባችሁ። ነገር ግን ከሴም ክላስ ላይ ከሆናችሁ ዝም ብላችሁ ኤጅን ብላችሁ አክሰስ ማድረግ ትችላላችሁ። ለዛ ነው መጀመሪያው ላይ ኤጅ ብቻ ብዬ አክሰስ ያደረኩት ማለት ነው። ተመሳሳይ ወጣ። ከዛ አሁን ይህን ስታቲክ ብታረጉት ስታቲክ ሜቶዶችን ስታቲክ ፊልዶችን ሪፈረንስ ማድረግ የሚችል ምን ብቻ ነው? ስታቲክ የሆነ እንትን ብቻ ነው። ይሄ ስታቲክ ሆኖ ሳይሆን ማለት ነው። ስታቲክ የሆነ ሜትድ ሪፈረንስ ማድረግ አይችልም። ስለዚህ የግድ ስታቲክ ማድረግ አለባችሁ እንትኑን ማለት ነው። ይሄ ፊልዱን ስታቲክ ካልሆነ በስታቲክ ሜትድ አክሰስ ሊደረግ ስለማይችል። አሁን ደግሞ ልነግራቸው የፈለጉ ስለ ሜምበር ፋንክሽንስ ወይም ስለ ሜምበር ሜትድ ሳይሆን ሜትድስ እና ፋንክሽን አንድ ስለሆነ ነው። በእርግጥ ይለያያሉ መሰለኝ። ከዛ እዚህ ጋር ስታቲክ ልበለው፣ ከዛ ግን አንድ ናቸው ተብዬ ነው የተማርኩ። ስለዚህ የግድ ፊልዱን ስታቲክ ማድረግ አለብኝ፣ ካልሆነ አክሰስ ማድረግ አልችልም ማለት ተወዛገብኩኝ እራሱ። እሺ አሁን ይሄ ስታቲክ አናርገው ፊልድ እና አክሰስ ለማድረግ ልሞክር በስታቲክ ሜትድ አልችልም። የግድ ምን መሆን አለበት? ይሄኛውን አክሰስ ለማድረግ ፊልዱን ስታቲክ መሆን አለበት ልል የፈለግኩት ይሄን ነው። ከዛ በኋላ እንደዚህ ብናደርገው በክላሱ ስም መጠቀም እንችላለን። ከፈለግን ሜን ብለን አክሰስ ማድረግ እንችላለን። እሺ ሳይዙን ልቀንሰው ትንሽ። ሜን ብለን አክሰስ ማድረግ እንችላለን። ከፈለግን በኦብጀክቱ አክሰስ ማድረግ እንችላለን። እሺ ከፈለግን እችን ወደ ኤጅ ብቻ መቀየር እንችላለን። ከዛችን መጥፋት እንችላለን። ከፈለግን ደግሞ ማንችለው ብንፈልግ ደግሞ ማንችለው አለ። ለምሳሌ ሜን ብለን
እንደዚህ አድርገን ከዛ ዶት ብለን ከዛ እንደዚህ አክሰስ ማድረግ አንችልም። ምን ሲሆን ስታቲክ ሳይሆን ሲቀር ማለት ነው። በክላሱ ስም አክሰስ ሊደረግ አይችልም ማለት ነው። አይችልም። እንደዚህ ጌት ኤጅ እንኳን ብትሉት፣ ይሄን ጌት ኤጅ እንኳን ብትሉት በክላሱ ስም አክሰስ ማድረግ አይቻልም። ስታቲክ ካልሆነ በክላስ ስም አክሰስ ማድረግ አይችሉም ሜትዱን ወይም ደግሞ ምንድን ይባል ፊልዱን። ነገር ግን ስታቲክ ከሆኑ አክሰስ ማድረግ ትችላላችሁ ማለት ነው። ይህን ይመስላል። በሚቀጥለው ስለ ኮንስትራክተሮች እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደርጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሚቴ ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላሙ ነው።